እጅግ መራር ሐዘን ተምራ ለቁም ነገር ተበቃለች ብለው ተስፋ አድርጎ ለነበሩ ቤተሰቦቿ። ታዳጊ ትነበብ ሻምበል የተወለደችው በጋሞ ዞን ጋርዳ ማርታ ወረዳ 01 ቀበሌ ነው። ታዳጊዋ እስከ 10 ዓመቷ ድረስ በአካባቢው የቆየች ሲሆን ከ3 ዓመት በፊት በዘመድ አማካኝነት ወላይታ ሶዶ ከተማ ተወስዳ በቀድሞ የወላይታ ዞን ብልጽግና ፓርቲ ጽህፈት ቤት ኃላፊ አቶ አሳምነው አይዛ ቤት በቤት ሰራተኝነት ስታገለግል መቆየቷን ሰምተናል። በዚህ መሃል ከሶዶ ከተማ ሰኔ 16 ቀን እሁድ ዕለት ቤተሰቧ ጋር ስልክ ተደውሎ ሕፃኗ ራሷን እንዳጠፋች መርዶ ይነገራቸዋል። አስክሬኗ ለምርመራ ወደ አዲስ አበባ ሚኒሊክ ሆስፒታል የተላከ መሆኑን በመግለጽ አስክሬኗን ለመውሰድ ከቤተሰብ ወደ ሶዶ ከተማ 2 ሰው እንዲላክ ተደርጓል። የሕፃኗ አሟሟት ጋር ተያይዞ ለቤተሰቡ ግልጽ የሆነ መረጃ ሳይሰጥ አስክሬኗም ሳይታይ እንዲቀበር አጅበው ወደ ትውልድ ቀዬዋ ያደረሱ የሕግ አካላት ለቤተሰቡና ጎረቤቱ ጥብቅ ማስጠንቀቂያ በመስጠት ወደ ሶዶ ከተማ ይመለሳሉ። በዚህ መሃል ወላጅ እናትና ዘመድ አዝማድ የልጃችንን አስክሬን ማየት እንፈልጋለን የሚል ተማጽኖ ማቅረብ ይጀምራሉ። አስክሬኗን ማየት እንፈልጋለን በሚሉ ሰዎችና አይታይ በሚሉ ወገኖች መካከል አለመግባባት ይፈጠራል። የኋላ የኋላ ወላጅ እናትን አስክሬን ለማሳየት ሳጥን ሲከፍቱ የታዳጊዋ ሰውነት ከአንገቷ ጀምሮ የተሰፋ መሆኑን ይመለከታሉ። በቦታው የነበሩ ሁሉ በድንጋጤ ቀድሞ አስክሬኑ ወደ አካባቢው ሲደርስ ከነበረው ለቅሶ በላይ ዋይታ ውስጥ ገቡ። ቤተሰቡ የሚይዘውን የሚጨብጠውን አጣ። ይህ ከሆነ በኋላ የታዳጊ ትነበብ አስክሬን ምስል ወደ ማህበራዊ ሚዲያ ወጥቶ በርካቶች በቁጭት ፍትህ ለሕፃኗ በማለት አጥብቀው በመጠየቅ ላይ ይገኛሉ። ድቡሻ ሚዲያ ኔትወርክም የታዳጊዋ ሞትን በተመለከተ ከወላጆቿ ጋርና ከሚመለከታቸው ጋር ቆይታ በማድረግ የሚከተለውን መረጃ አጠናክሯል። ተምራ ለቁም ነገር ትበቃለች በማለት ልጇን የሰጠችው ወላጅ እናት የልጇን ሞት በድንገት ሰምታለች። ከልጇ ሞት በላይ የልጇን አስክሬን ስትመለከት ሐዘኗ እጅጉን ከፋ። ታሮ እሺ ጋዳ ዲሽን እሰበ ተናያ ሰኔ 30 ጎርደት ሽን ያው ሰግሽን እሰበ ቸርችቢን እሰን ነያ ይዝጋታ ይቀጥስ ግዳይታ አሳየውቲን ሲያስ ልጅ ወላይታ ሶዶ ከሄደች 3ኛ አመቱ አልፎ በ4ኛ አመቷ ትምህርት ቤት ተዘግቶ እኔ ጋን ልካታለን ብለውኝ ስጠብቃት ሞቷን ሰማሁ። ታንቃ ሞታለች የሚል መርዶ ሰማሁኝ። አስክሬኗ ለምርመራ አዲስ አበባ ሄዷል። ስለዚህ ቤተሰብ ካለ ፈርሞ ለመውሰድ ወላይታ ይምጣ አሉ በስልክ ደውለው። ከዛም ባለቤቴና ወንድሙ አስክሬኑን ሄደው ፈርመው ይዘው መጡ። ከመጡ በኋላ ከመቀበሯ በፊት የልጄን አስክሬን አሳዩኝ ብዬ አስጨነኳል። ሳጥኑ ተከፍቶ ሳይ የልጄ አካል ተሰፍቶ አየው። ጩኸት ጀመርኩኝ። እኔ ለመክሰስ አቅም የለኝም። የልጄ ደም በከንቱ ፈሶ እንዳይቀር የሚመለከተው አካል ሁሉ እንዲረዳኝ ይፈልጋለሁ። ሞተና አስተዋጽቅም ሄደና አስክሬኗ በስድስት ተሽከርካሪዎች ታጅቦ ወደ ቤተሰቦቿ ቤት ደርሷል። በዚህ መሃል አስክሬኑን ለማየት ጥያቄ ቢያቀርቡም አስክሬኑን አጅበው የወሰዱ የጸጥታ ኃይሎች ማየት እንደማያስፈልግ ተናግረዋል። ሱፉን ማኪና ነክዲ ይላል መከላከያ ፌደራል ልዩ ኃይሌ የዛ ደረጃ ሲያክዲ የተሰቡት ሲዳ መላ ሶቀጥታ ዱጨ ዛር ሲዲ ገልጽዳ የተሳ ቢአና ናያ አይ ሁኔታን ሀይቃደ ግዛታኒ ኦይችን በቃ ባቢሲዳ አስክሬኗን በስድስት ተሽከርካሪዎች መከላከያ ልዩ ኃይልና ፖሊስ ሆነው ነው ያመጡት። አስክሬኑን ቤት ሲያስገቡ ሳጥኑን ማየት እንፈልጋለን፣ ልጅቷ በምን ሁኔታ ነው የሞተችው ብዬ ስጠይቅ መሳሪያ ጭነው ስለነበሩ አስደነገጡን። ከመጡት የተወሰኑት ሰዎች ቡና ጠጥተው ብዙም ሳይቆዩ ነው የተመለሱት። በነጋታው አስክሬኑን ለመቅበር ስንዘጋጅ እናቷ ልጄን ማየት እፈልጋለሁ ብላ ስትጠይቅ በመጀመሪያ የአካባቢው ሰዎች ከለከሏት። እናቷ ደጋግማ ማየት እፈልጋለሁ ብላ ስትጠይቅ ሳጥን ተከፍቶ ሲታይ ከአንገቷ ጀምሮ እስከ ሆዷ ተሰፍቷል። ጭንቅላቷ ላይም የተሰፋ መሆኑን ማየት ችለናል። ከዚህ በኋላ በተመለከትነው ነገር ተደናግጠን አስክሬኑን ለምርመራ
አርባ ምንጭ ከተማ እንዲሄድ ተደርጓል። ከታ በኢኪና ታኒ በአናዝ ግን አከባቢያ ሰኑ በሶኮ ግን በአና ግዳይሳን እሺ በስቴ ግዲ አከባቢያ ሰዮቲሽን ቢሊዳ ቢሊዲ በኦንዲሽን ናኤስ ቆዴ ሃይሳፌ ዱገጋ ሶሲከቲዲስ ሃይሳራ ኢሳን ሾጨቲዳ ኦሊካዴስ ሃይሲ ሁይካ ሲዮኩ ሃይሳጋ ሶስ ግዲ ሁአከ ሰከቲዲ ሁይካ ሰከቲዲስ ኢሳፈ ጉየ ወዝነቲያ ያ ኢሳፈ ጉየ ሻባረቲዳ ወዝጋኔ ግዳ ገዲ አዝ ግዲ ወጽረቲሽን ዲዛ ሰፈራይካ ድሬ አከባቢ አአ ሃይሲ እንደገና እስከ 40 ምንጭ ዞን ዲዛ ደረጃ ጋር ሶቢዲ ማራማረቲኮ ኑኒ ሞጋና ሃይሳ መላ ነገረ ሲግዲ ኑ ሞጎኮ ግዳሳ ኑቡላ የግን ናምኡ ይሸታኔ ናምኡ ይሸቲ አዋ ይሸታ ግዲ ከዲ 40 ምንጭ ዞን ጋር ሶቢዲ ማራማሪ ሲዲ ከዲ መንግስት ራሱ የሟቹ ቤተሰብ ጎን ሆኖ ይሄን ፊት ለኢትዮጵያ ህዝብ ይሄ ፊት መገኘት አለበት። ስለዚህ መንግስት ጎን ሆኖ እኛ ጎንም ሆኖ እኛ ያው ከመንግስት በላይ የለም። መንግስት ደግሞ ለዚች ህፃን ፊት ካልሰጠ በጣም ከባድ ነው። ስለዚህ እኛም ያው እየተከታተልን ነው፣ እየጠየቅን ነው። መንግስት ደግሞ በጎን ሆኖ ይህን ደግሞ ማስፈጸም ያስፈልጋል። የታዳጊ ትነበብ አስክሬን አርባ ምንጭ ሆስፒታል ከተላከ በኋላ ሆስፒታሉ አስክሬኗ ተቀዶ የተሰፋ መሆኑን በመመልከት የአስክሬን ምርመራ የሚደረገው በምኒልክ ሆስፒታል በመሆኑ ቀደም ሲል አስክሬኑ ምኒልክ ሆስፒታል መላክ አለመላኩን ማጣራት መቻሉን የአርባ ምንጭ አጠቃላይ ሆስፒታል ዋና ስራ አስኪያጅ ዶክተር አንተነ ካሳዬ ተናግረዋል። እኛ ጋር አይ ቲንክ ከትላንት ወደ ማታ ነው የመጡት አይደል? እሺ። ወደ 3 ሰዓት ተኩል 4 ሰዓት አካባቢ ያው ስትመጣ ይሄ ዴድ ቦዲ ስለሆነ የፎረንሲክ ነው የሚሰራውና ያ ከመደረጉ ወደዛ እኛ ጋር ኢቫሉዌት ኤክስተርናል ኤግዛማይን ተደርጎ ታይቶ ወደ ፎረንሲክ ወደሚሰራበት ቦታ ነው የሚላከው። ብቻኛ እኛ ጋር ማድረግ የሚቻለው ውጪ ምንድነው ያለው አሁን ይሄ ተቀዳ ሁሉ የተሰፋው አለ እሱን ከዚህ እስከዚህ ተሰፍቷል የሚል እንጂ የሞተ ሰውነት ስለመጣ ጥቂት ሆስፒታሎች ናቸው ፎረንሲክ ምርመራ የሚሰጡትና ወደዛ ለመላክ ኢኒሻሊ ፔሸንቷ ሄዳ ነበር ወይ የሞተችው እኛ ጋር አይደለም አይደል? ኢኒሻሊ ወደዛ ወደ ምኒልክ እንደ ሀገር ፎረንሲክ የሚሰራው ምኒልክ ስለሆነ ምኒልክ ሄዳ ነበር ወይ የሚለውን ማጣራት አለብን ብላይንድሊ ከምልክ። ስለዚህ ከቤተሰቦቿ የዘመዶቿን ስልክ ለማግኘት ሞከርን። አይ ቲንክ ከጋርዳማርታ አካባቢ ነው የአሳምነው ይሄ ፓርቲ ሶቶ ፓርቲ ላይ የነበረው ሰውዬ ባለቤት እናቱ ሄደችው። ስለዚህ እሷ ጋር ደወልን። እሷ እኔ መረጃ የለኝም ፖሊሶች ናቸው ወደ ምኒልክ የወሰዱት የሚል መረጃ ሰጠችን። እሺ ዘን የፖሊስ ምክትል ኮሚሽነር ደግፈን ለማግኘት ሞከርኩ። እሱም መረጃ የለውም። ስለዚህ ትነበብ ሻምበል በሚለው ምኒልክ እኛ ጋር ላይዘን ላይ የሁሉም ሆስፒታሎች ስልክ ስላለ ላይዘን መላልሰን ደውለን ስናጣራ ከአርባ ምንጭ እንደዚ አይነት ታካሚ የመጣ የለም አሉን። ኢኒሻሊ ፋይናል ያው ሞታ የነበረው ከሶዶ ስለነበር ከሶዶ ብላችሁ ቼክ አድርጉልን ስንል ትነበብ ሻምበል የሚባል ታካሚ ቅዳሜ ዕለት ማታ 4 ሰዓት ተኩል መጥቶ እንደነበርና ለፎረንሲክ ፕሮሲጀር ይሄ የሆድ መቅደዱን ፕሮሰስ ሰርቶ እንደነበር መረጃ ሰጥተውናል። እዚህ ያን ካረጉ በኋላ በየትኛውም ሰዓት መረጃ የሚፈልግ ሰው ከመጣ ህጋዊ ደብዳቤ ይዞ ከመጣ ያን መረጃ የሚሰጥ መሆኑን እንገልጻለን የሚል ከባለሙያ እዛ የሚሰራ ላይዘን ላይ የሚሰራ ባለሙያ ስሟን ጠቅሰን ነግረነው ያን መረጃ ሰጥተውናል። ከኋላ የታዳጊ ትነበብ አስክሬን ለምርመራ ምኒልክ ሆስፒታል ተወስዶ እንደነበር መረጃዎች ያመላክታሉ። ታዲያ የአስክሬን ምርመራው የተከናወነበትን አግባብና የምርመራውን ውጤት ለማወቅ የታዳጊዋ ቤተሰብ እንዲሁም ጉዳዩን የሰሙ ሁሉ በአጽንኦት እየጠየቁ ነው። ከዚህ በተጨማሪ አስክሬኗን ከወላይታ ሶዶ ከተማ ወደ ጋሞ ዞን ጋርዳ ማርታ ወረዳ አጅበው ይዘው የሄዱ የጸጥታ ኃይሎች የአስክሬን ሳጥን እንዳይከፈት ከመከልከላቸው ባሻገር አስክሬኑ በዛ ልክ ተቀዶ የተሰፋ ስለመሆኑ መረጃ ሳይሰጡ እንዲሁ በደፈናው አስክሬኑን አስረክበው መመለሳቸውም በህብረተሰቡ ዘንድ ጥያቄን የፈጠረ ሆኗል። በመሆኑም የሚመለከተው አካል አስፈላጊውን መረጃ በማጣራት ለዚች ንጹህ ነፍስ ፍትህን እንዲያሰፍን አጥብቀን እንጠይቃለን።